በስድስተኛው ሀገራዊ ምርጫም የአዲስ አበባ ከተማን የማስተዳደር ፍቃድ ያገኘው የከተማ አስተዳደሩ ምክር ቤት መንግስታዊ እቅዶችን ለማስፈጸም ካቋቋማቸው አዳዲስ አገልጋይ መስሪያ ቤቶች ውስጥ የስራ ኢንተርፕራይዝና ኢንደስትሪ ልማት ቢሮም ተጠቃሹ ነው። ከዚህ ቀደም በተበተነ ሁኔታ በከተማ የሚደረጉ የስራ እድል ፈጠራ፣ የምግብ ዋስትናን የማረጋገጥ፣ አነስተኛና ጥቃቅን አንቀሳቃሾችን የማደራጀት፣ ከፍ ሲልም ወደ አምራች ዘርፍ እንዲሻገሩ ሲያስተባብሩ የነበሩ ዘርፍ ተቋማትን በአንድ ቢሮ እንዲያቅፍ ተደርጎ የተደራጀ አስፈጻሚ አካል ነው የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮም። ይህ ተቋም በእስካሁን 3 ወራት ያከናወናቸውን ተግባራት በተመለከተም ከሰራተኞቹ ጋር ምክክር አድርጓል። ሰራተኞቹም በዚሁ አዲስ አደረጃጀትና አሁናዊ የዘርፉ ፈተናዎቹ ዙሪያም ከተቋሙ አመራሮች ጋር መክረዋል። ኃላፊነት ቆጥሮ የሚሰጠው ተጠያቂ በሚያደርግ ልክ አሰራር መዘርጋት አለብን የሚል እምነት አለኝ። ከዛ ጋር ተያይዞ ስትራቴጂካሊ መመራት አለበት። የስራ እድሉ አዲስ አበባ ላይ ብዙ ምቹ ሁኔታዎች አሉ፣ ግን ያን ምቹ ሁኔታዎች እየተጠቀምነው አይደለም። ዘበራረቀ ስራ አይኖርም። አሁን ቢመጣ እንኳ በአንድ ቢሮ ነው እየተመራ ያለው፣ በአንድ ማኔጅመንት ነው እየተመራ ያለው የሚለው ላይ በደንብ መስማማት መቻል አለብን የሚል ነው። ስለዚህ ከአደረጃጀት አኳያ በአንጻራዊነት ይሄኛው ጥሩ ሊሆን እንደሚችል አስበን የእናንተም ተሳትፎ ጠንካራ እንደነበረ ብናይ ነው። በተለይ ደግሞ እንደ ኢንዱስትሪ ያው ስታክ ያደረገበት ሁኔታ ነው ያለው ማለት ነው። ምንም አይነት የፋይናንስ እንቅስቃሴ ስለሌለ ያው ቁጭ ያልንበት ሁኔታ ስላለ እስከዛ ድረስ ምን እየሰራን መጠበቅ አለብን? ፋይናንስ ስለሌለ ስራ ቁመናል የሚል ዘርፍ ካለ ትክክል አይደለም። ያስቀመጥነው አቅጣጫ ይኸው ስለሆነ የኢንዱስትሪ ቢሮ ከሰራተኛና ማህበራዊ ጉዳይ የሰራ አሰሪና ሰራተኛው ፓርት የምግብ ዋስትና፣ የመስሪያ ቦታዎች፣ በዚህ ውስጥ የሚኖሩ የፋይናንስ ችግሮች ካሉ ስራ የሚያቆሙ እንዳይሆኑ በጊዜያዊነት ይሄኛው ተቋም እየሰራ ይቀጥል ብለን በደብዳቤ ኦፊሻሊ ተፈቅዶ ወደ ስራ ተገብቷል። ስለዚህ ምክንያት አይሆን። በመመሪያችን መሰረት በወር ከ15 ቀን ስራ መጀመር አለበት መስሪያ ቦታ ተረክቦ። ካልጀመረ አይፈልገውም ተብሎ ውሉ መሰረዝ ነው ያለበት። እንደዚህ አይነት አሉ። ይሄ ይነሳል፣ ምክር ቤት ያነሳዋል፣ አደረጃጀቶች ሲሰበሰቡ ያነሱታል ምናምን። በነበረው እያስታመሙ የመቀጠል ዝንባሌ አሁን አይኖርም። ቶታሊ 100% ህገወጥ የሚባለው ላይ እርምጃ መወሰድ አለበት ማለት ነው። በስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮም የስራና የምግብ ዋስትና ማስተባበሪያ ዘርፍ ኃላፊ የሆኑት አቶ ይመር ከበደ የከተማዋን ወጣቶች የስራ ፍላጎት መመለስ የወቅቱ አንገብጋቢ ተልኳችን ነው ብሏል። የስራ እድል መፍጠር አለበት። በርካታ የስራ እድል ችግር ያለባቸው ሰዎች አሉ አዲስ አበባ ከተማ ውስጥ። በተለይ ደግሞ ወጣቶች፣ ሴቶችና የዩኒቨርሲቲ እና ኮሌጅ ተመራቂዎችን የስራ እድል እንዲያገኙ የማድረግ ስራ ቁልፍ የዘርፉ ስራ ነው፣ የቢሮ ቁልፍ ስራ ነው፣ የከተማው ቁልፍ ስራ ነው። ቁጥሩ ቀላል አይደለም። በየወረዳው በየክፍለ ከተማው ዳታ ስንሰበስብ የአዲስ አበባ ከተማ ምክትል ከንቲባና የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ ኃላፊ አቶ ጃንጥራር አባይ በከተማ አስተዳደሩና በአዲሱ የመንግስት ተግባር ምዕራፍ ለዜጎች ዘላቂ የስራ እድል መፍጠር፣ የምግብ ዋስትናን ማረጋገጥና የአምራች ዘርፉን የማነቃቃት ተልእኮም ልዩ ትኩረት የተሰጠው በመሆኑ አስፈጻሚ ተቋማትና ሰራተኞች በተሻለ ኃላፊነት ሊረባረቡ ይገባልን ብለዋል። የምናለማቸው መሰረተ ልማት የምናሟላላቸው ቦታ አቅርቦቶችና ዝግጅቶች በፍጹም ንጽህና ከሰራናቸውና ያለምንም አድሎና ያለምንም ሌብነት የምናገኛቸውን ቦታዎች በፍትሐዊነት ለሚመለከታቸው ተደራሽ ካደረግን፣ በህግ የምንመራ ከሆነ ስራዎችን ማሳካት እንችላለን። የሚያስፈራ ስራ የለም። ይሄ ተጨማሪ ጉልበት ይጠይቃል፣ ተጨማሪ ኢፈርት ይጠይቃል፣ ተጨማሪ ኮሚትመንት ይጠይቃል። በጋራ ሆነን ግን የማናሳካው ነገር የለም። እዚህ ቤት ያለው ስራ ድምር ውጤት ነው ይህንን ኢንዱስትሪ ማሳካት የሚችለው። ተወደደም ተጠላም የአዲስ አበባ ኢንዱስትሪ በዚህ ቤት ባለን ሰዎች ይወሰናል። ተጨማሪ የሚሆን ሰው የለም ማለት ያደለ። ለዚህ ትጋት፣ ለዚህ ተጨማሪ ጉልበት፣ ተጨማሪ አቅም መሆን ያስፈልጋል። በአዲሱ የከተማ አስተዳደርና የለውጥ ምዕራፍ ልዩ ትኩረት የተሰጣቸውን የስራ እድል ፈጠራ፣ የዜጎችን የምግብ ዋስትና የማረጋገጥ እንዲሁም የአነስተኛ መካከለኛና አምራች ዘርፎችን በማዕከል የማስተባበር ቁልፍ ኃላፊነት የተሰጠውና በምክትል ከንቲባ አቶ ጃንጥራር አባይ የሚመራው ይህ አዲስ ተቋም የ100 ቀናት እቅድም ነድፏል።